በሰሜን አሜሪካ በሰው አገር ሆኜ ነዝሜን ከታተብኩኝ በጉዞ ላይ ሆኜ ባይሳካልኝም ውስጤ እንደተመኘ እንደ ፍላጎት ብሬሱ እንደንደኘ አልተመቻችልኝ ወቅቱም አልተገኘ አላህ ሽቶ ደግሞ እንዲያገናኘን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች ሰላም ናቸው? እንዴት ናቸው? ስራ ጤና ሁሉ ሰላም ሁሉ አማን? አልሐምዱሊላህ ከኔ ጋር ሁሉ ሰላም ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። እንዴት ናችሁ? ረመዳን እንዴት ይዟችኋል? አልሐምዱሊላህ ከኔ ጋር ሁሉ ሰላም ሁሉ መልካም። የአሞቲዩብን እቺን ቪዲዮ ገና የምታዩ ሰብስክራይቧን ገጻ በማድረግ ቤተሰብ ሁኑ። ላይኳንም ገጻ በማድረግ አስተያየታችሁን ታች ጣቅ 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 በማድረግ አጋሩን። አያስከፍልም፣ ምክንያቱም ሁልጊዜ እንደኛ እንደዚህ ምስኪን የሆኑ ከዳሞችን እንደዚህ አይነት ሸቃሎችን ፈልጋችሁ እንደው ሰብስክራይብ ላይክ ምናምን ኮሜንት ምናምን ማድረግ አለባችሁ። እውነት ነው የሚላችሁ እንደኛ ያለ ምስኪን ሸቃሎችን ምስኪን ከዳሞችን ያው ከከዳምነት አውጥቶ ለመዳማነት እስኪያበቃን ድረስ የእርስ በራሳችን መረዳዳት አለብን። እርስ በራሳችን መረዳዳት አለብን፣ መበረታታት አለብን። እና ማለት ነው እኔ ለጊዜው ከዳማ ነኝ። ስደት ላይ ያለን ሁላችንም ሸቃሎች ነን፣ ያው ከዳሞች ነን። ከዳማ ማለት ያማቅ የለም፣ ያው ሰራተኛ ነን ማለት ነው። እና መዳሞችን ሸውደን ትንሽ ጊዜ ያው ስራችን ከጨረሽ ትንሽ ሮጠን መተን አንድ ነገር እናወራለን። ስልኳን ጠቅጠቅ አርግተን ትተን እንወጣለን። ስልክ ለመያዝና ለመጠቀም የራሱ ጊዜ የለንም ከዳማ ስለሆን ማለት ነው። በሰፊው እንድንገናኝ፣ በሰፊው እንድንዝናና፣ በሰፊው አሪፍ አሪፍ ነገር እንድንሰራ ከዚህ ከከዳምነት አውጥቶ ፈጣሪ ለሀገራችን ያብቃን ዱዓ ማድረግ ነው። እውነቱን ነው የምላቸው የዩቱብ ኢሊናና አላማው ስላለኝ በቃ ነገ ዩቱበር መሆን በጣም አላማ ናሳብ ስላለኝ ያው ስላለኝ ነው እችን ዝም ብዬ የምሰራው ማለት ነው። እና ስራ በጣም ይበዛል። ምንም ነገር ለመልቀቅ ለመስራት ምንም አይመቸኝም። ግን እስቲ ዱዓ አድርጉልኝ። እውነት ማለት ነው ዩቱበር ለመሆን በጣም አላማው አለኝ። አላማውም ደግሞ አለ ብዙ ነገር አሪፍ ነገር ለመስራት ብዙ እቅድ አለኝ። እስካሁን ብዙ ስክሪኖችን አዘጋጅቻለሁ። የሚቀረው ኢንሻአላህ ይህን ኮሮና አላጥፍቶ ሀገራችን ሰላም አርግቶ ኮሮና ከጣፋ ኢንሻአላህ በሰላም ሀገሬ ገብቼ በዚህ ቻናል ጠብቁ። አስተማሪ ነገር ድራማዎች ማለት ነው ይለቅላችኋለሁ። የህይወት ታሪክ ለእናንተ በጣም አስተማሪ ነው፣ ለህዝቡ በጣም አስተማሪ በጣም ከልክ በላይ አስተማሪ ነው። እና እሱንም ደግሞ ሊነግራችሁ አስቤያለሁ ኢንሻአላህ። እዚህ ጋር ምንም ጊዜ የለኝም ለመቅረጽ ራሱ ምንም አይመች ምንም ነገር በቃ ወዘት አይመቸኝም። ግን እችን ዝም ብዬ ነው ያው ስራዬን ስጨርስ ለሰላት ስገባ ሰላቴን ሰግጄ ትንሽ ጊዜ ስልኬን እንዲያ ያለው ይዛለሁ። ይህን ስልኬ ራሱ ከክላሴ አይወጣም ነግራቸዋለሁ። እና ብቻ እስቲ በዱአ አግዞኝ እንደኛ ያለ ሸቃሎችን ፈልጋችሁ ሰብስክራይብ አድርጉ። ምክንያቱ አያስከፍልም። ሼር አድርጉ ሼር እስከ ራሳችን አብረን እስቲ እንደግ። እውነት ማለት ነው እና ረመዳን አሁን 6 ቀን ነው ቀረ መሰለኝ። የሚመጣው ቅዳሜ ወይ ኢድ ነው። አላህ በሰላም ያስጨርሰን፣ በሰላም ይሄን አስጨርሶ የሚቀጥለውን በሰላም ከቤተሰቦቻችን ጋር አላህ ያስይዘን። ረመዳን አልከሪም የሚቀጥለው ረመዳን አላህ ሱብሃነሁ ወተዓላ በቤተሰቦቻችን ጋር እንድንይዝ አላህ ያድርገን። እውነት ነው የሚላችሁ፣ በጣም ነው ስደት በጣም ነው አስጠላኝ። አሁን ማለት ነው እኔ በጣም ከልክ በላይ እውነት መረረኝ። በቃ አሁን ለመሄድ አዘጋጅቼ ነበር ከኢድ በኋላ ነው፣ ግን ምን ይደረጋል በኮሮና ምክንያት ተዘጋ ማለት ነው። አሁን ክፍት ነው ይላሉ ምን ይላሉ፣ ግን የተረጋገጠ ቀጥታ ክፍት አይደለም። እና ከኢድ በኋላ ነበር ለመሄድ ያሰብኩት። እና ይኸው የአላህ ስራ ነው። እና ምን ይደረጋል ይሄ ኮሮና የሚባለው ገባና ህዝቡን እንዳለ በጠበጠው። ያ ረቢ ይብቃችሁ ይበላን፣ እቺን ኮሮና ያንሳልን። እውነት እኛ ምስኪኖች ነን፣ ምንም አቅም የለንም። የምስኪኖች አላህ ይእዝነልልን። በያላችሁበት ዱዓ አርጉ። ዱዓ በጸሎታችሁ በዱዓችሁ በሰላታችሁ ጠንክሩ ሁል ጊዜ ማለት ነው። እውነት ከኢድ በኋላ ነበር ለማሄድ ያሰብኩት፣ ያው በሱ ምክንያት ነው።
አሁን አልሄድም ከሄድ በኋላ ኢንሻአላህ ኮሮና ከጠፋና ከተረጋጋ ሁሉም ነገር እንትን ከሆነ ነው የሚሄደው። እና ኢንሻአላህ የሚቀጥለውን ረመዳን አላህ በሰላም ከቤተሰቦቻችን ጋር እንድንይዝ አላህ ያድርገን ሁላችንም። እቺ የቀረችው 6 ቀን ደግሞ በሰላት ጠንክሩ። ለይለተል ቀድር ነው። የቻላችሁት ግማሹንም ቢሆን የቻላችሁትን ስገዱ፣ ዱአ አድርጉ። የቻላችሁ ቅሩ፣ ያልቻላችሁ ዱአ አድርጉ፣ ስገዱ። እቺ 10 ቀናቶች በጣም ተወደደች፣ ከሁሉም ሌሊቶች የበለጠች የተወደደች ቀናቶች ነች። የቻላችሁትን ሀይል ግማሹን ቢሆን ስገዱ። ለይለተል ቀድር ዱአ አድርጉ በያላችሁበት። ይህን ኮሮና አላህ ያንሳልን፣ ከምድር ያጥፋልን ፈጣሪ ብላችሁ ዱአ አድርጉ። እውነት ጊዜው በጣም በጣም ያስፈራል። ይሄ ኮሮና በሽታ ሳይወጣ ገና በህንድ ማለት ነው፣ ትላንትና ጎዳን መቼ ነው ያየሁት፣ ሌላ እንትን ወጥቷል ማለት ነው። ኮሮና ሳይወጣ ገና ሌላ በሽታ እየገባ ነው።